የዘንድሮ የወጣቶች የክረምት በጎ ፈቃድ አገልግሎት በጉራጌ ዞን በይፋ እንደሚጀምር የደቡብ ክልል ወጣቶችና ስፖርት ቢሮ ኃላፊው አቶ ተስፋዬ ብላቱ በሰጡት ጋዜጣዊ መግለጫ አስታውቀዋል። እንደ ኃላፊው ገለጻ ባለፈው ዓመት ወጣቶች ባካሄዱት የክረምት የበጎ ፈቃድ አገልግሎት ከ1.5 ሚሊዮን በላይ የህብረተሰብ ክፍሎች ተሳትፈዋል ብለዋል። በዚህም 7.8 ሚሊዮን በላይ የህብረተሰብ ክፍሎች ተጠቃሚ መሆናቸው የገለጹት ኃላፊው ሊባክን የነበረ የመንግስትና የህዝብ ሀብት ማዳን መቻሉን ነው የጠቆሙት። በእነዚህ በ12 መስኮች ላይ ከመንግስትና ከህብረተሰቡ በተለያየ መንገድ ሊወጣ ይችል የነበረ ወደ 1.2 ቢሊዮን የሚጠጋ ገንዘብ ማዳን የተቻለበት ሁኔታና በጣም ገዘፍ ያለ ስራ መስራት የተቻለበት ሁኔታ እንደነበረ ማየት ይቻላል ማለት ነው። ባለፈው ዓመት ለሰራዊቱ ደም ከመለገስ ጎን ለጎን ከ124 ሚሊዮን በላይ ችግኞች መተከላቸውን ገልጸዋል። በከተማና በገጠር ከ1380 በላይ ቤቶች መታደሳቸውን የገለጹት ኃላፊው የዘንድሮ የክረምት ወራት የወጣቶቹ በጎ ፈቃድ አገልግሎት በጎነት ለኢትዮጵያ ከፍታ በሚል መሪ ሀሳብ እንደሚካሄድ ገልጸዋል። 2014 ዓ.ም የክረምት የበጎ ፈቃድ አገልግሎት ስራችን በጎነት ለኢትዮጵያ ከፍታ በሚል መሪ ቃል ነው የዘንድሮው የክረምት የበጎ ፈቃድ አገልግሎት ስራ የምናስጀምረው። እንግዲህ በጎነት ለማህበረሰቡ፣ በጎነት ለወጣቱ፣ በጎነት ለአካባቢያችን በሚል በጎነት ለኢትዮጵያ ከፍታ በሚል መሪ ቃል ነው የምናስጀምረው። ይህን የክረምት የበጎ ፈቃድ አገልግሎት ስራ የምናስጀምረው በጉራጌ ዞን በክልላችን እንድብር ከተማ ላይ ነው የምናስጀምረው። የክልሉ የሚመለከታቸው ባለድርሻ አካላት ከክቡር ርዕሰ መስተዳድሩ ጨምሮ በዞኖችም የሚመለከታቸው አካላት ይህን ጉዳይ ታች ድረስ ቀበሌ ድረስ የሚፈጸም በመሆኑ እነሱም በተገኙበት ክልል ላይ ሁሉም ባለድርሻ አካላት በተገኙበት የአረጋውያን ቤት በመጠገን ነው የምናስጀምረው። በዘንድሮ ዓመት የክረምት የወጣቶች በጎ ፈቃድ አገልግሎት በችግኝ ተከላ፣ በደም ልገሳና በመሰል በጎ ፈቃድ አገልግሎቶች ስራዎችን በመስራት ሰኔ 27 በክልል ደረጃ አገልግሎቱ በይፋ ይበሰራል ብለዋል። በተግባሩም ከ1.8 ሚሊዮን በላይ ወጣቶች ተግባሩን ይቀላቀላሉ ነው ያሉትም። በትምህርት፣ በጤና፣ በደንና አካባቢ ጥበቃ ስራዎች፣ የማህበረሰብ አቀፍ አገልግሎት ስራዎች፣ የከተማ ጽዳትና ውበት፣ የግብርና ልማት፣ የወጣቶች ማዕከላት የማጠናከርና የመገንባት፣ በመንገድ ደህንነትና አገልግሎት ስራዎች እንዲሁም በህዳሴው ግድብ ተሳትፎ እንዲጠናከር እንሰራለን ብለዋል። ህዳሴ ግድብ ላይ እንደዚሁ ሞቢላይዝ የምናደርግ ነው የሚሆነው። በአካባቢ ሰላምና ደህንነት ጉዳዮች ላይ፣ በስፖርት ላይ፣ ህገወጥ ንግድና የዋጋ ንረት ጋር በተያያዘም አንዱ አጀንዳ አድርገን ዘንድ በዘንድሮ ደረጃ ጨምረናል እና የወጣቶች አደረጃጀት የማጠናከር በእነዚህ በ13 ተግባራቶች ላይ በክረምቱ ሰፊ ንቅናቄ አድርገን ስምሪት የምንወስድ ነው የሚሆነው።